እንደምናመሻችሁ ውድ የአምባ ዲጂታል ተከታታዮቻችን፣ የማክሰኞ ጥቅምት 10 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምሯል። በዛሬው ዜና ፕሮግራማችን የአገር መከላከያ ሰራዊት የሚሰጠኝን ግዳጅ በፍጥነት ለማከናወን ያስችሉኛል በማለት ተጨማሪ ሁለት እዞችን ማደራጀቱን አስታውቋል። የሰራዊቱ መሪዎች እንደተናገሩትም አንደኛው እዝ አዲስ አበባና ዙሪያዋን የሚያካልል ነው። አዲሱ እዝ ሌላ ሚና ተሰጥቶታል፣ እንነግራችኋለን። ባለፈው ሳምንት መጨረሻ ከአየር ላይ የወረደው ኢሳት ዳግም ሊመጣ መሆኑ ተሰምቷል። ጣቢያው ተመልሶ ሲመጣ ራሱን ቀይሮ እንደሚመጣ ቦርዱ እወቁልኝ ብሏል። ለውጡን አካተናል። በኢትዮጵያ እየጨመረ የመጣው የኮሮና ቫይረስ የአገሪቱን ሁሉንም ወረዳዎች ማካለሉም ተነግሯል። የህብረተሰብ ጤና ኢንስቲትዩት እስካሁን ድረስ ቫይረሱ እነማንን እያጠቃ መሆኑን ይፋ አድርጓል። በአዲሱ የገንዘብ ኖት ዙሪያ የወጡ የሚገኙ መረጃዎችም አሳሳቢ የሆነ ነው ተብሏል። ፖሊስ በጎንደር ከተማ አዲሱን ብር ሲያባዙ ነበር ያላቸው ግለሰቦች ብሩን ገበያ ውስጥ በትነውታል እያለ ይገኛል። የፌዴራል ፖሊስ ኮሚሽን በበኩሉ ዓለም አቀፍ አደገኛ እጽ አዘዋዋሪዎችን ይዟል። የናይጄሪያና የብራዚል ዜግነት ያላቸው እጽ አዘዋዋሪዎች በምን መንገድ ሲያዘዋውሩ እንደነበረም ከፖሊስ መግለጫ ተመልክተናል። አዲስ አበባ 11ኛ ክፍለ ከተማ ሊኖራት ነው የሚል መረጃም አለ። የኢትዮጵያ አየር መንገድን በሚመለከት ከቻይና የተሰማው ዜና መልካም አይመስልም። እንደተለመደው የዕለቱን የብር ምንዛሬም ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ኢሳት በቅርቡ ወደ አየር እንደሚመለስ ተገለጸ። ከባለፈው አርብ አመሻሽ አንስቶ ከአየር ላይ መውረዱ የተነገረው የቴሌቪዥን ጣቢያ በቦርዱ በኩል ለሚዲያ በተበተነ ደብዳቤ እንደተመለከተው በቅርቡ ወደ ስርጭት ይመለሳል። ቦርዱም ኢሳትን የህዝብ ሚዲያ ለማድረግ እየሰራ ሆኖ ሲል ጠቁሟል። ለዚህም የአሜሪካውን ፐብሊክ ሬዲዮ አርአያነት እንደሚከተል ያመለከተ ሲሆን ጣቢያውን የህዝብ የማድረጉ ሂደት አንድ ዓመት የሞላው መሆኑ ተገልጿል። የኢትዮጵያ ሳተላይት ቴሌቪዥን ከአየር ላይ መውረዱን ይፋ ካደረገ በኋላ በተለይ በማህበራዊ ትስስር መድረኮች በተለያየ ጎራ አስተያየቶች የተደመጡ ሲሆን አንዳንዶች ጣቢያውን በወገንተኝነት ሲነቅፉት፣ ሌሎች ደግሞ ከህዝብ ወገን የቆመ ነው በማለት ሲያወድሱት ተስተውሏል። ጣቢያውን ከሁለት ዓመት በፊት ወደ ስልጣን ለመጣው ኃይል ወገንተኝነት አሳይቷል ብለው ሲከሱት የነበሩም ቀላል የማይባል ቁጥር ነበራቸው። ኢሳት ከአየር ላይ ሲወርድ እስካሁን ለሰጠው አገልግሎት አመስግነው ይሸኙም ነበሩ። ሆኖም ጣቢያው መመለስ አለበት በሚል አቅሙን ለመመለስ የገንዘብ ማሰባሰብ ማድረግ ተጀምሮ በአንድ ቀን ከ100,000 የአሜሪካን ዶላር በላይ መሰብሰቡ አነጋጋሪ ሆኖ አልፏል። ጣቢያው አሁንም በአገር ውስጥም ሆነ በውጭ ሀገራት ገንዘብ መሰብሰቡን የቀጠለ ሲሆን ቦርዱ ወደ አየር እንመለሳለን ማለቱ ይህን ተከትሎ የመጣ መሆኑ ተመልክቷል። የፌዴራል ፖሊስ ኮሚሽን ዓለም አቀፍ አደገኛ እጽ አዘዋዋሪዎችን መያዙን አስታወቀ። ኮሚሽኑ አደገኛ እጽ ሲያዘዋውሩ ነበሩ ያላቸው ግለሰቦችን የያዘው በትላንትናው ዕለት በቦሌ ዓለም አቀፍ አውሮፕላን ማረፊያ ነው። የተያዙት ግለሰቦች መነሻቸው ብራዚል ሳኦ ፖሎ ከተማ መሆኑ የተነገረ ሲሆን የተያዙት ወደ ተለያዩ ሀገራት ለመድረስ በጉዞ ላይ ያሉ መሆኑ ተጠቁሟል። የፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የአደገኛ እጽ ቁጥጥር ኦፕሬሽን ምክትል ዳይሬክተር ኮማንደር መንግስት አበየነ እንደገለጹት ግለሰቦቹ እጹን በውስጣዊና ውጫዊ የሻንጣ አካል በመደበቅ በመዋጥ እንዲሁም የጡት መያዣና የተለያዩ የማዘዋወሪያ ዘዴዎችን ተጠቅመው ለማሳለፍ ሙከራ ማድረጋቸውን ተናግረዋል። በቁጥጥር ስር የዋሉት 13 ናይጄሪያውያንና አንዲት ብራዚላዊትን ጨምሮ 14 ተጠርጣሪዎች መሆናቸውንም ኮማንደሩ አመልክተዋል። ግለሰቦቹ ከ14 ኪሎ ግራም በላይ የሚመዝን ኮኬን ይዘው የተገኙ ሲሆን አደገኛ እጹ በደቡብ አሜሪካ አካባቢ የሚመረትና በዓለም አቀፍ ደረጃ የሚዘዋወር መሆኑንም ምክትል ዳይሬክተሩ አስረድተዋል። በኢትዮጵያ ባለፉት 3 ወራት ብቻ በተመሳሳይ ወንጀል 24 ተጠርጣሪዎች በቁጥጥር ስር ውለው በዚህም 39 ኪሎ ግራም ኮኬንና 36 ኪሎ ግራም ካናቢስ መያዙን ከፌዴራል ፖሊስ ኮሚሽን ህዝብ ግንኙነት መስማቱን ፋና ዘግቧል። በኢትዮጵያ ጽኑ ህሙማን ክፍል የሚገቡ የኮቪድ-19 ታማሚዎች ቁጥር መጨመሩ ተገለጸ። በአገሪቱ ከባለፈው ሐምሌና ነሐሴ በላይ በአሁኑ ወቅት በኮቪድ-19 ተጠቅተው ወደ ጽኑ ህሙማን ክፍል የሚገቡ ታማሚዎች ብዛት እየጨመረ መምጣቱን የተናገረው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ነው። ኢንስቲትዩቱ ጨምሮም በቫይረሱ ተጠቅተው ህይወታቸው የሚያልፍ ሰዎች ቁጥር 1.52% መሆኑን አስታውቋል። ከሟቾቹ ውስጥ 51.9% የሚሆኑት እድሜያቸው ከ60 ዓመት በላይ የሆኑ ናቸው።
በአሁኑ ወቅት በኮቪድ-19 ወረርሽኝ ተይዘው የሚገኙ ሰዎች ቁጥር 63% ምልክት የማያሳዩ እንደሆነም ታውቋል። እንደ ኢንስቲትዩቱ ከሆነ አሁን ላይ የሀገሪቱ ሁሉም ወረዳዎች ቢያንስ አንድ የኮቪድ-19 ተጠቂ አስመዝግበዋል። በኮቪድ ከተያዙት መካከል እድሜያቸው ከ15 እስከ 34 የሚሆኑት አብላጫውን ቁጥር የሚይዙ ሲሆን በአጠቃላይ ከተያዙት መካከል 57% የሚሆነውን ድርሻ ይዛሉ። በኢትዮጵያ እስከ ትላንት ድረስ በአጠቃላይ 89,860 ሰዎች በኮቪድ-19 መያዛቸው ሲረጋገጥ ከነዚህ መካከል 43,149 ሰዎች ሲያገግሙ 1,365 ሰዎች ደግሞ ላይመለሱ አሸልበዋል። በጎንደር ከተማ አዲሱን የገንዘብ ኖት ያተሙ የነበሩ ማምለጣቸውን ፖሊስ አስታወቀ። አዲሱን ብር ያተሙ የነበሩ የተባሉት ግለሰቦች በከተማው በማራኪ ክፍለ ከተማ ልዩ ስሙ ኮሌጅ መዞሪያ በሚባለው አካባቢ የነበሩ መሆኑን የተነገረው ግለሰቦቹ ፖሊስ የተከታተላቸው መሆኑን በማወቃቸው በመታተም ላይ የነበረ 27,000 አዲሱ ባለ 200 ብር ኖት፣ 4,600 ነባሩ ባለ 100 የብር ኖቶችን በባጃጅ በመጫን ከወሰዱ በኋላ ውሃ ቦይ ላይ ጥለው አምልጧል ተብሏል። ሆኖም ፖሊስ ከ31,000 ብር በላይ ሐሰተኛ የብር ኖት መያዙን አስታውቋል። ሐሰተኛ የብር ኖቶቹ የጸጥታ ኃይሉ ባደረገው ክትትል ትላንት ጥቅምት 9 2013 ከጧቱ 2 ሰዓት ላይ መያዙ ተገልጿል። ፖሊስ የሐሰተኛ ብር ኖቶቹን በማተም ድርጊት ውስጥ የተሳተፉትን በቁጥጥር ስር ለማዋል ክትትል እያደረግኩ ነው ብሏል። ፖሊስ ጨምሮም የድርጊቱ ፈጻሚዎች ሐሰተኛ የብር ኖቶችን የሞባይል ካርድ በመግዛት ምግብ ቤት በመጠቀም እንዲሁም ሸቀጣሸቀጦችን በመግዛት ወደ ገበያ ስላስገቡ ህብረተሰቡ ሐሰተኛ የብር ኖት ሲያጋጥም ጠያቂ ከመሆኑ በፊት ጥቆማ ይስጠኝ ሲል አሳስቧል። በህገ ወጥ መንገድ እየተመረተ ያለው ሐሰተኛ የብር ኖት ከአዲሱ የብር ኖት ጋር ተመሳሳይ በመሆኑና በሁሉም የብር ኖት ሐሰተኛ የብር ኖት እየተሰራ ወደ ገበያ ውስጥ እየገባ በመሆኑ ህብረተሰቡ እንዳይታለል ሲልም ፖሊስ አክሏል። የኢትዮጵያ ብሔራዊ ባንክ በአሁኑ ወቅት በአዲስ አበባ፣ በአማራ፣ በደቡብና በቤኒሻንጉል ጉሙዝ ሐሰተኛ የብር ኖት ዝውውር እንዳለ ጠቁሞ በአማራ ክልል ደግሞ የሐሰተኛ ብር ኖት ማተሚያ ማሽን መያዙን ማሳወቁ አይዘነጋም። የኢትዮጵያ መከላከያ ሰራዊት 2 እዞችን ማደራጀቱን አስታወቀ። የሀገር መከላከያ ሰራዊት የሚሰጠውን ግዳጅ በፍጥነት ለማከናወን ያስችሉኛል ብሎ ያደራጃቸው ተጨማሪ 2 እዞች ማዕከላዊና ሰሜን ምዕራብ የተሰኙ እዞችን ነው። የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል አደም መሐመድ እና የሰራዊቱ የጦር ኃይሎች ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላ ለመንግስት ሚዲያዎች በኢፌዴሪ መከላከያ ሰራዊት የለውጥ ስራዎች፣ በሰራዊቱ አደረጃጀትና በወቅታዊ የሰላምና ጸጥታ ሁኔታ ላይ በሰጡት መግለጫ እንዳመለከቱት ሁለቱም እዞች በዚህ ዓመት ወደ ስራ እንደሚገቡና በአጠቃላይ በአገሪቱ ያሉ እዞች ቁጥር ከ4 ወደ 6 ከፍ እንደሚል ገልጸዋል። ጄኔራል አደም መሐመድና ጄኔራል ብርሃኑ ጁላ አዲስ የተደራጁት 2 እዞች በውስጥም በውጭም የሚቃጡ ጥቃቶችንና ችግሮችን ፈጥነው ለመከላከል እንዲችሉ ታስቦ የተደራጁ መሆናቸውን ተናግረዋል። አዲስ ከተደራጁት መካከል የሰሜን ምዕራብ እዝ ባህር ዳርን መነሻ አድርጎ የሚሰራ ሲሆን ማዕከላዊ እዝ ደግሞ አዲስ አበባና አካባቢዎች ላይ የሚሰራ ነው ተብሏል። አዲስ አበባ ላይ የሚሰራው ማዕከላዊ እዝ ያልተጠበቀ የጦርነት አደጋ ቢያጋጥም ለሌሎች እዞች እንደ ተጨማሪ ኃይል ሆኖ መከላከል የሚያስችል መሆኑም ተጠቁሟል። አዲስ አበባ ከተማ ተጨማሪ 1 ክፍለ ከተማ ይኖራታል ተብሏል። ለአዲስ አበባ ከተማ 1 ተጨማሪ ክፍለ ከተማ እንዲኖር ይደረጋል ያለው ዛሬ መደበኛ ጉባኤውን ያደረገው የአዲስ አበባ ከተማ አስተዳደር ምክር ቤት ነው። የከተማ አስተዳደሩ ምክር ቤት በዛሬው ዕለት በህዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ ባካሄደው ጉባኤው እንደተገለጸው አዲሱ ክፍለ ከተማ ለሚኩራ ተብሎ የሚጠራ መሆኑ ተነግሯል። ክፍለ ከተማው በአዲስ አበባ የሚገኙ ክፍለ ከተሞችን ቁጥር ወደ 11 ያሳድገዋል። በአሁኑ ወቅት በአዲስ አበባ ከተማ 10 ክፍለ ከተሞችና 116 ወረዳዎች እንደሚገኙ የሚታወቅ ነው። በሌላ በኩል ምክር ቤቱ ባካሄደው ጉባኤው በሌሎችም ጉዳዮች ላይ የመከረ ሲሆን የከተማ አስተዳደሩ ከቀናት በኋላ ይጀመራል ላለው የትምህርት ዝግጅት መደረጉን ጠቁሞ የኮቪድ-19 ለይቶ ማቆያ የነበሩ ትምህርት ቤቶችን ሙሉ ለሙሉ የማጽዳትና የመማሪያ ክፍሎቹም ለትምህርት ዝግጁ እንዲሆኑ የማድረግ ስራ ተሰርቷል ብለዋል። ከዚህ በተጨማሪም ከ2300 በላይ ተጨማሪ ክፍሎችንና የ289 የተማሪዎች የምገባ አዳራሽ ግንባታ እየተከናወነ እንደሚገኝም ገልጿል። በጉባኤው ለ2 ዓመት ከ4 ወር ምክር ቤቱን በአፈ ጉባኤነት ያገለገሉት ወይዘሮ አበበች ነጋሽ በወይዘሮ ዘርፈሸዋል ንጉሴ መተካታቸውም ተመልክቷል።
ቻይና የኢትዮጵያ አየር መንገድን ማስጠንቀቋ ተሰምቷል። የቻይና ሲቪል አቪዬሽን ተቆጣጣሪ እንዳለው የኢትዮጵያ አየር መንገድ ከአዲስ አበባ ወደ ሻንጋይ በረራ ከጀመረበት ጊዜ አንስቶ እጅግ የከፋ የተባለውን የበረራ እገዳ ውሳኔ ልታስተላልፍ እንደምትችል ተጠቁሟል። የቻይና ሲቪል አቪዬሽን አስተዳደር በትላንትናው ዕለት እንዳስታወቀው ማስጠንቀቂያው የበረራ ቁጥሩ ኢቲ 668 ከጥቅምት 26 ጀምሮ ባደረገው በረራ በውስጡ የነበሩ ተሳፋሪዎች በኮቪድ-19 መያዛቸው መረጋገጡን ተከትሎ የተደረገ ነው። እንደ ተቆጣጣሪው በመጀመሪያ በተደረገው ምርመራ 5 ሰዎች በቫይረሱ መጠቃታቸው ሲረጋገጥ፣ በተጨማሪም ጥቅምት 3 በተደረገ ሌላ ምርመራ ሌሎች ተሳፋሪዎች በኮቪድ-19 መጠቃታቸው መታወቁን አመልክቷል። በተቆጣጣሪው ሲቪል አቪዬሽን አስተዳደር ፖሊሲ መሰረት በአንድ በረራ የሚገኙ በቫይረሱ የተጠቁ መንገደኞች ቁጥር 5 ከደረሰ በረራው ለአንድ ሳምንት ይታገዳል። የተጠቂዎቹ ቁጥር 10 ከደረሰ ደግሞ ለአራት ሳምንታት በረራ እንዲያቆም ይደረጋል ሲል የአገሪቱ ሚዲያ አስነብበዋል። ካለፉት 4 ሳምንታት ወዲህም በቫይረሱ ተይዘው ወደ ቻይና ሻንጋይ የሚጓዙ ሰዎች ቁጥር መጨመሩም ተነግሯል። ከተማዋ ትላንት ሰኞ 5 አዲስ ከውጭ የገቡ የኮሮና ቫይረስ ተጠቂዎችን የመዘገበች ሲሆን 2 ህሙማን ካገገሙ በኋላ ከሆስፒታል እንደወጡ ዛሬ ጠዋት የሻንጋይ ጤና ኮሚሽን አስታውቋል። ወደ ከተማዋ እስካሁን ድረስ ከውጭ ሀገር ከገቡት 753 ተጠቂዎች መካከልም 675 የሚሆኑት አገግመው ሲወጡ 75ቱ አሁንም ሆስፒታል ውስጥ ሕክምና ላይ ናቸው ተብሏል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ37 ብር ከ26 ሳንቲም ተገዝቶ በ38 ብር ከ1 ሳንቲም ሲሸጥ ውሏል። አንድ ዩሮ በ43 ብር ከ91 ሳንቲም ሲገዛ በ44 ብር ከ79 ሳንቲም ተሽጧል። ፓውንድ በበኩሉ በ46 ብር ከ28 ሳንቲም ተገዝቶ በ47 ብር ከ21 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ18 ሳንቲም፣ መሸጫው ደግሞ 9 ብር ከ36 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ99 ተገዝቶ በ9 ብር ከ17 ሳንቲም ሲሸጥ መዋሉን ከኢትዮጵያ ንግድ ባንክ መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።